ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ላይክ ስለምታረቢ ኮመንት ስለምትሰጡ ሼር ስለምታረቢ በጣም ነው የማመሰግነው። ጊዜያችሁንም ያው ሰውታችሁ ስለምትከታተሉኝ አመሰግናለሁ፣ ስለምታበረታትኝ አመሰግናለሁ ነው። ዛሬ ደግሞ የምንነጋገረው ምንድን ነው? ያው በምኖርበት ህይወት ህይወታችን ከዚህ ምድር እስከምታልፍ ድረስ በብዙ ሰዎች ተከበን ነው የምንኖረው። መልካም ሰው አለ፣ መጥፎ ሰው አለ፣ ወሬኛ ሰው አለ፣ ይኖ ጨካኝ ሰው አለ፣ ሀሜተኛ ሰው አለ፣ ምቀኛ ሰው አለ፣ ክፉ ሰው አለ፣ ደግ ሰው አለ። በጥሩ ነገር ስኬታማ መሆንም ይፈልጋል። በጥሩ በሆነ ወይ ማለት ነው፣ ማንንም ሰው ሳይነካ ማንንም ሰው ሳያስለቅስ ስኬታማ መሆን የሚፈልግ ሰው አለ። ፕላስ ደግሞ ምንም የሰዎችን ነገር እየነጠቀ ምንም ነገር የማይመስለው ሙሰኛ ጨካኝ አለ እና በእነዛ ሰዎች መካከል ስንኖር፣ በወሬኛ በሀሜተኛ ሰዎች ስፔሻሊ ውስጥ ስንኖር ምንድን ነው ማድረግ ያለብን? እንዴት እነዛን ሰዎች ለመልካም ነገር እንጠቀማቸው የሚለውን ነገር ማሰብ አለብን። ለምን ብዙ ጊዜ ስኬታችንን፣ እድገታችንን፣ መንገዳችንን በብዙ በሰዎች ወሬ፣ በሰዎች ሀሜት ሊሆን ይችላል፣ በሰዎች ነቀፋ ስኬታማ ሳንሆን የምንቀርባቸው ብዙ መንገዶች አሉ። የሆነ ነገር ጀምረን በሰዎች አስተያየት ወደኋላ የምንቀርባቸው ነገሮች ስላሉ እንዴት ነው እነዛን ክፉ ሰዎች ለጥቅም የምናውላቸው የሚለውን ነገር ነው መጠቀም ያለብን። ለምን ለጥቅም መዋል ስለምንችል ማለት ነው። እና ፖዘቲቭ የሆነ ፓርቱን ማየት፣ አሁን ምቀኛ የሆነ ሰው ወይም ደግሞ በጣም አሜተኛ ሰው፣ ምቀኛ የሆነ ሰው አንተን አታክ ማድረግ ስለማይችል በወሬ ነው አንተን በወሬ ስምህን በማጥፋት የሌለ ነገር አለ በማለት ያላረከውን ነገር አደረክ በማለት ወይንም ደግሞ ከዛ በፊት አንተ ዛሬ ካለኸው በፊት የነበረህን ማንነት የነበረህን ስቶሪ ያሳለፍከውን ነገር ያንን ነገር መጥፎም ነገር ጥሩም ነገር ታሳልፋለህ በህይወትና ያን ነገር እያነሳ እንደ አዲስ ሊያወራ ይችላል። በዛ ነው አታክ የሚያደርግ። ስለዚህ እነዛን ወሬኞች ሰዎች እንዴት አድርጌ ነው የምጠቀምባቸው ለራሴ ጥቅም የሚዋላቸው የሚለው ነገር መጠቀም ትችላለህ። እና እንዴት አድርገን እንጠቀማቸው? አሁን ወሬኞች ሰዎችን በነፃ ነው ፕሮሞት የሚያደርግ ስምህን ነው። የሆነ ማታውቀው ሰፈር ቦታ ላይ እሱማ አንተ ማትታወቅበት ሰፈር ቦታ ላይ ሂዶ ስላንተ ያወራል። ፎቶ ካለው ፎቶ ውስጥ ገብቶ ያወራል። ይሄ እኮ ነው እያለ ስላንተ ያወራል። አንተም በነፃ ፕሮሞሽን እየሰራልህ ነው ማለት ነው። ለምን ፕሮሞት ለማድረግ ሜቢ ኢንስታግራም መክፈት አለብህ፣ ዩቲዩብ አካውንት መክፈት ይኖርብህ ይሆናል። በቲቪ ሜቢ ደግሞ የሆነ ሙቪ ላይ ወይም ደግሞ የሆነ ሙዚቃ ክሊፕ ላይ መታየት አለብህ ሰው እንዲያውቅህ ማለት ነው። ነገር ግን እሱ በነፃ ያን ስራ ይሰራልሃል፣ አንተን ያስተዋውቅሃል፣ ስለአንተ ያወራልሃል። ስለአንተ ኢቨን ክፉ እንኳን ቢያወራ በጣም ብዙ ክፉ ሲያወራ ሰዎች አንተ ማወቅ ይጓጓሉ። በነገር ላይ በጣም ክፉ ነገር ሲወራ ይህ ልጅ ግን ማን ነው አይነት ነገር ነው፣ የት ነው ያለው፣ ምንድነው የሚሰራው የሚለው ነገር ሰዎች ከዛ ከአንተ ሰፈር ሰው ጋር ሲገናኙ ስለአንተ ማውራት ይጀምራሉ። ከዛ የአንተ ሰፈር ሰው አንድ እውነተኛ አንተን የሚወድ የሚያከብር ሰው ማማት የማይወድ ሰው ጋር ሲገናኝ ስለአንተ ሲያወራ የት ታውቀዋለህ ብሎ ስለአንተ ወሬ ይጀምራል። ከዛ ነው ነው ተሳስተሃል፣ ይሄ ያለፈ ታሪክ ነው፣ ዛሬ ደግሞ ያለው ደግሞ እዚህ ላይ ነው ብሎ ይስ እውነታውን የኛው ሰው ይናገራል ማለት ነው። ስለዚህ ያ ወሬኛ ሀሜተኛ ሰው በነፃ አንተን ያስተዋውቀሃል ማለት ነው። ሁለተኛው ደግሞ ምንድን ነው? ስህተትህን ይነግረዋል። ለምን ወሬኞች ያንተን ስህተት ያንተን ያለችን ክፍተት አይተው ነው ስላንተ የሚያወሩት፣ ስላንተ የሚያወሩት። ስለዚህ ክፍተት ምን ላይ እንደሆነ እንድትገነዘብ ያደርገዋል። ዩሲ ለምን ሁልጊዜ ወሬኞች በጎደለህ ቦታ ነው ሰዎች የጎደለህን ነገር ነው ተናግረው አታክ ማድረግ አንተ ነው የሚፈልጉት። ስለዚህ ያን የጎደለህን ነገር አንተ ደግሞ በመልካም መዋል ትችላለህ። ለምን እሱ የሚያማ የጎደለህን ነገር ነው የሚናገረው እንጂ እሱ ቆንጆ ነው፣ እሱ እኮ ጠንካራ ሰራተኛ ነው፣ እሱ እኮ በጣም ታታሪ ነው፣ እሱ እኮ ንጹህ ነው እያለ ማንም ሰው ሰውን አያማም። ያንተን ክፉ ነገር ያንተን የጎደለ ፓርትህን ኔጌቲቭ ፓርትህን ነው እያወራ የሚያማ አይደለም። ስለዚህ መጠቀም ትችላለህ ማለት ነው። ያንተን ጎደሎ ማወቅ ትችላለህ ማለት ነው። ከዛ ሰው ይስ ማስተካከል ያለብህን ነገር የጎደለህን ነገር ያሳውቀሃል። ቀንተው እንደሆነ ስለምታውቅ ደግሞ ሩጫህን እንድታደርግ ያደርጋል። አንተ አላማ ካለ የእውነት ግብ ካለ ጎል ካለ ቀንተው እንደሆነ ነው የምትረዳው። ደግሞም ቀንተው ነው አዘርዋይ ስለምን ያመሃል? ስለምን ስላንተ ያወራል? አንተ ካልበለጥከው በስተቀር ስላንተ ማን ያወራል? እስኪ የሆነ ለኤግዛምፕል ልስጣቸው። አሁን መንገድ ላይ የሄዳቸው አንድ ቁጭ ብላ የምትለምንን ሴት ምንድነው የለበሰችው ጫማ፣ ምንድነው ያደረገችው ልብስ ብላ አይተ አስተውለ ታውቃለህ? በፍጹም አታይም። ከአንተ የበለጠ ካር ጋር ነው ራስን ኮምፔር የምታደርገው፣ ራስን የምታወዳድረው። ስለዛ እነዛን ሰዎች አንተ ስለበለጥካቸው ነው ስላንተ ዲቴል የሚያወሩት፣ ስላንተ ጊዜ ሰጥተው ስላንተ የሚያወሩት ማለት ነው። ስለበለጥካቸው ነው፣ ሌላ ምን አለ? ስለዛ ያ ቀናት እንደሆነ ስለምታውቅ ሩጫህን በደንብ አድርገህ ወገብህን አጥብቀህ እንድትሮጥ ያግዙሃል ማለት ነው። ገባ? ስለዚህ እነዚህን ሰዎች ተጠቀምባቸው። በአካባቢ ያሉ ወሬኞች፣ በአካባቢ ያሉ ሀሜተኞች ሰዎችን ተጠቀምባቸው። ግን ትልቁ
የኛ ደግሞ የሰው ልጅ ደግሞ ችግራችን በሁሉም ዘንድ ሰው ዘንድ ውስጥ መልካም ሆነ መታየት እንፈልጋለን፣ በጎ ሆነ መታየት እንፈልጋለን። በጎነታችንን ሰዎች እንዲያውቁት፣ ቅንነታችንን፣ ደግነታችንን ነው ባህሪያችንን ሰዎች እንዲያውቁት እንደክማለን። ከዚያ የሆነ ሰው ጋር ስንጣላ እንዴት እንላለን? የምናውቀው ሰው እንኳን ሲያስቀይመን ወይም ስናስቀይመው ወይ ያ ሰው ሲያኮርፈን እንዴት እኔን እያወቀ እንላለን? ያ ሰው እኮ አያውቅም። የምታውቀው አንተ ራስህን አንተ ብቻ ነህ። ስለዛ ከሳ ለሰዎች ራስህን ያንተ ማንነት፣ ደግነት፣ ባህሪህን፣ ጎልህን ይነው አላማህን ሰዎች እንዲረዱ አትድከም። በጣም ያ ከንቱ ድካም ነው ይነው። ስለዛ ለምን አንተ እውነተኛ ስትሆን ውሸታም ሰው አለ፣ ውሸታሞች ይጠሉሃል። አንተ በጣም ጠንካራ ሃርድ ወርከር ስትሆን፣ በጣም ጠንካራ ሰራተኛ ስትሆን ደግሞ ሰነፎች ይጠሉሃል። ይህ ነው አንተ በጣም ሚስጥሮችን የምትይዝ ብዙ የማታወራ ቁጥብ፣ የነገን ነገር ጎልህን እያሰብክ የምትራመድ ሰው ስትሆን ደግሞ በጣም ወሬኛ ሀሜተኞች ይጠሉሃል። ሀሜተኛ ሰዎች መጥተው ስለ አንድ ሰው ሲያወሩ ዝም ስትሏቸው እንዴት እንደሚናደሩ ታውቃላቸው አይደለ? ዝም አልክ ለእሷ አግዛ ነው ይልሃል። ለምን? ወሬኛ ነው፣ አብረህ እንድትተባበረው ይፈልጋል። ገብቶሃል? በእውነት በሀቅ ደግሞ ስኬታማ መሆን ስትፈልግ፣ በእውነተኛ መንገድ ራስህን ማሳደግ አፕግሬድ ማድረግ ስትፈልግ፣ ወደ ስኬት የምትሄድበት መንገድ በእውነተኛ መንገድ መሆን ደግሞ ስትፈልግ ደግሞ ሙሰኞች ይጠሉሃል፣ ጨካኞች ይጠሉሃል፣ ያሳድዱሃል። ይስ በጣም ቸር ስትሆን ደግሞ ለሰዎች የምታካፍል ሰው ስትሆን፣ እጅግ ልብህ አዛይ ሲሆን ደግሞ በጣም ክፉ ሰዎች ይጠሉሃል። ስለአንተ ክፉ ሰዎች መጥፎ ነገር ያወሩብሃል። ስለዚህ ማንንም ማስደሰት አትችልም። አሁን የሆነ የገደለ ሰው ሰውን የገደለ ሰውና ፕሪዝን ውስጥ የሚኖር ሰው አስተውላችሁ ከሆነ በጣም የሚገርመኝ ነገር የዛ ሰው ፋሚሊዎች ወይንም ደግሞ ጥሩ ነገር ያደረገላቸው ሰዎች ይናገራሉ። ወይኔ መልካም ሰው እኮ ነበር፣ ምን አሳስቶት ነው ይላሉ። ይስ ለገደለበት ፋሚሊ ግን እንደሱ አይነት ጨካኝ የለም። ወይም ደግሞ እኛ በርቀት ሆነን ስንሰማ ይሄ ሰውዬ እኮ እንትናን ገሎታል ሲባል ኦ ማይ ጋድ ምን አይነት ጨካኝ ሰው ነው፣ ምን አይነት ክፉ ሰው ነው፣ እንዴት ይሄን ነገር ያደርጋል እንላለን። ነገር ግን አስተዋጽኦ ኢንቨስት ያደረገባቸው ደግሞ ሰዎች አሉ። ለነዛ ሰዎች ደግሞ ይሄ ሰው በጣም ኢምፖርታንት ነው ማለት ነው። ገብቷችኋል? ስለዛ ለማንም ሰው መልካም መሆን አትችልም፣ ለማንም ሰው በጎ መሆን አትችልም፣ ለማንም ሰው ደግሞ ክፉ መሆን አትችልም። አንዳንድ ሰው እረሱን ፉግ ነው ይላል። ቸርነት ደግሞ ላሳየው ሰው ደግሞ ወይኔ እንደሱ አይነት ቸር እኮ የለም በጣም ቸር ሰው ነው ይላል። ይስ ስለዚህ ለሁሉም መልካም ለመሆን መሞከርህ ነው ትልቁ ጥፋት ማለት ነው። ገብቷል? ስለዚህ ለሁሉም መልካም መሆን ስለማትችል ያለህ አማራጭ አንተ ለህሊና የሚመችህን ነገር ብቻ ማድረግ ነው። ገብቶሃል? አንተ ታላቅ ሰው ስትሆን በራስ መተማመን ሲኖርህ የእነሱን ተፈላጊነት ስለምትቀንስ ነው የሚጠሉ እንጂ እኮ አንተን ጠልተው አይደለም። ነገር ግን አንተ የበላይ ስትሆን እነሱ የበታች ይሆናሉ። አንተ ሲሳካልህ እነሱ ይወርዳሉ። ያንተ ደግሞ ሃርድ ወርከርነት፣ ያንተ ጠንካራ ሰራተኛ ደግሞ የእነሱን ስንፍናን አጉልቶ ስለሚያሳይ ነው እንጂ የሚጠሉት ያንተን ስኬት ሊያተነፍሱብህ የሚፈልጉት ያንተ ስኬት እንዳትሄድ ይነው ወደኋላ የሚጎትቱ የሚፈልጉት እንጂ እኮ ጠልተው አይደለም። ነገር ግን ያንተ ተፈላጊነት በሚጎላበት ሰዓት የእነሱ ደግሞ ጠቃሚ አለመሆን ይበዛል። አንተ ሃርድ ወርከር ከመሆን ደግሞ የእነሱ ስንፍና ደግሞ ይበዛል። ለዛ እኮ ነው የሚጠሉት እንጂ እኮ ሌላ ምንም አይነት ሪዝን የላቸውም። ይነው አንተ ዩኒቲ የምትወድ ከሆነ በህብረት ማደግን የምትፈልግ ከሆነ በህብረት መስራትን የምትፈልግ ከሆነ ደግሞ ጨካኞች፣ ውሸታሞች፣ ፖለቲክሽያኖች ደግሞ አንተን ይጠሉሃል። ዩሲ ስለዛ ለማንም ሰው ንጹህ መሆን አትችልም። ፎር ኦል ሁማን ቢንግ ሪስፔክት እና ፍቅር ደግሞ ቢኖርህ ደግሞ ጨቋኞች ይጠሉሃል። አንተ ሁሉንም ሰው ኦል ሁማን ቢንግ ኢኳል ነው፣ እኔ ሁሉንም ሁማን ቢንጎች ኢኳል በሆነ ወይ ነው የማየው ስትል ደግሞ ዘረኞች ይጠሉሃል። ኦል ቋንቋ ላንጉጅ እኩል ነው፣ ምንም ቋንቋ የበታች የበላይ የለውም፣ ከለር የበታች የበላይ የለውም። ምንም ነገር በቃ የሰው ልጅ ኦል ሂውማን ቢንግ ፎር ኦል ሂውማን ቢንግ ላይክ አይ ዋና ጊቭ ላይክ ላቭ ሪስፔክት ብለህ ስትነሳ ፍቅር መስጠት ፈልጋለሁ፣ ሪስፔክት መስጠት ፈልጋለሁ ኦል ፎር ሰው ልጅ ለተባለ ሁሉ ብለህ ስትነሳ ደግሞ ጨቋኞች ይጠሉሃል፣ ዘረኞች ይጠሉሃል። ዩ ሲ ስለዛ ለሁሉም ሰው መልካም መሆን ስለማችል አንተ ብቻህን ህሊና በሚመቸው መልኩ መኖር ያ ነው ዋናው ነገር። ህሊና ምንድን ነው የሚመቸው? ምንድን ነው የሚፈልገው? ህሊናህን የማይወቅስ ነገር አድርግ። ያ ነው ትልቁ ፖይንት እንጂ ሰው ይወደዋል ሰው ይስማማዋል ብለህ እንዳትሞክር። አይተህ ከሆነ በጣም ብዙ መልካም ነገር ሰዎች ያደርጋሉ። ግማሽ ሰው ይነቅፋቸዋል፣ ግማሽ ሰው ይወዳቸዋል። ይሄ በቃ እዚህ ምድር ላይ ለማንም ሰው ልትስማማ አትችልም። ለተወሰነ ሰው ነው የምትስማማው። ስለዛ
አምነህ መቀበል አለብህ ማለት ነው። ሁሉም ሰው ይቀበለኛል ብለህ እንዳታስብ። ሳይቀበሉ ሲቀሩ ወደ ኋላ ሳካ አድርገህ መቅረት የለብህም። ወደፊት ነው መሮጥ ያለብህ ማለት ነው። ለምን? እነዚህ ሰዎች ላንተም ስለሚጠቅሙ ማለት ነው። ፕሮሞት ያደርጉሃል በክፉም ይሁን በጥሩ ማለት ነው። ሰዎች በምትሄድበት ጎዳና አስተያየት ሲሰጡ ሁሉንም አስተያየት አትቀበል። አንዳንድ ሰው አለ ሁሉንም አስተያየት ይቀበላል፣ የተባለውን ሁሉ ይቀበላል። የሆነ ቦታ ሲሄድ አንተ እኮ ትችላለህ፣ አንተ እኮ ማድረግ ትችላለህ፣ አንተ እኮ እንደዚህ ነህ፣ በጣም ቆንጆ ነሽ፣ ደስ ስትባል ወዲያው ሞራል ይሰማታል። የሆነ ቦታ ደግሞ ሄዳ ደግሞ ምን የዚህ ሀገር ነገር ፖለቲካው የሞተ ነው፣ ኢኮኖሚው የሞተ ነው፣ ምን እድገት የለ፣ ሰርተን ብትመጣ እዚህ ገንዘቡ ያሁኑ ዜሮ ነው፣ ገንዘቡ ራሱ እኮ ይበናል ይተናል፣ በረከት የለው፣ ምን አይነት ሀገር እንደሆነ ሲል ደግሞ ወዲያው ደግሞ ሞራሉ ሙትት የሚል ሰው አለ፣ አቋም የሌለው ሰው። ስለዚህ በሁሉም አስተያየቶች አንተ አትበከል። ይሄ መበከል ነው፣ ፖይዝን ነው። ጥሩ የምትለውን አስተያየት ትወስዳለህ፣ መጥፎ የምትለውን አስተያየት ታርቃለህ። ፕላስ ደግሞ አስተያየት ብቻ ከሚሰጥ ሰው ጋር ለምን ትውላለህ? አቮይድ ማድረግ አለብን፣ ሊትል ባይ ሊትል፣ ቀስ በቀስ። ኢቨን ፋሚሊ ሊሆን ይችላል፣ የፋሚሊ ሜምበር ሊሆን ይችላል። አብዛኛው ሰው አስተያየት ሰጭ ነው፣ አስተያየት ብቻ ነው የሚሰጥህ። ምንም አይነት ሌላ ጥቅም የለውም፣ አስተያየት ብቻ ይሰጡሻል። ገብቶሻል? ምንም አይነት ሌላ የሚጠቅምሽ ነገር የለም። ልክ ከእንደነዚህ አይነት ሰዎች ራስሽን ማግለል አለብን። አለበለዚያ ግን ኢነርጂሽን ይበሉታል፣ ቻርጅ አያደርጉሽም። ሞባይል ቻርጅ ካልተደረገ እንደማይሰራ ሁሉ አንቺም ቻርጅ የሚያደርግሽ ነገር ያስፈልግሻል። ኢነርጂሽን የሚሰጥሽ እንጂ የሚወስድብሽ አያስፈልግሽም። ስለዚህ ሁል ጊዜ አድቫይስ፣ ሁል ጊዜ ምክር ከሚሰጥ አስተያየት ከሚሰጥ ሰው ጋር ራስን ማግለል አለብን ማለት ነው። የሚጠቅምህን ብቻ መውሰድ። ለምን? አብዛኛው የማይጠቅምህንም ስለሚነግሩህ ማለት ነው። ስለዚህ ሁሉንም የምትወስድ ከሆነ የሁሉም ጥርቅም ትሆንና አንተ ራስህን መሆን አትችልም። ራስህን መሆን ያቅታል ማለት ነው። ገብቷቸዋል? ስለዚህ ያን ነው። በምትሰራው ስራ ላይ ደግሞ ከልክ ያለፈ አስተያየት እንዲሰጡ አትፍቀድላቸው። አንተ በምትሄድበት መንገድ የሆነ ሰው አስተያየት ሊሰጥ ይችላል። ኦኬ ቴንክ ትላለህ። ያላየህበት ወይ ሊሆን ይችላል፣ የምታስተካክለው ነገር ሊሆን ይችላል፣ ታስተካክለዋለህ። ነገር ግን የሆነ ከልክ ያለፈ አስተያየት የሚሰጥ ሰው አለ። ባገኘህ ቁጥር አንተ ያን ነገር እኮ እንደዚህ ምን አረከው እያለ ማለት ዲቴል ስለማይመለከተው ጉዳይ እሱን ስለማይመለከተው ጉዳይ አንደኛ አንተ ዲቴልም ልትነግረው አይገባም፣ ያ የአንተ ስራ ነውና። ሁለተኛ ነገር ግን አስተያየት እንድትሰጥባቸው እንዲሰጧቸው አትፍቀዱላቸው። ከልክ ያለፈ አስተያየት የሚሰጣለ ከልክ ያለፈ ዝም ብሎ የሚያወራ ዝም ብሎ የሚቀደር ሰው አለ አይደለ? ልክ ለእንደነዚህ አይነት ሰዎች ቶታሊ ማለት ነው ቻንስ አትስጧቸው። ገብታችኋል? ቻንስ የሚባል ነገር እንዳትሰጧቸው። ለምን? ምንም የማይጠቅም ነገር ነው የሚናገሩት። ሰው አክሽን ከሌለው አስተያየት ብቻ ቢነግር ምን ይጠቅማል? ገብቷል? አሁን የሆነ የራበው ሰው አግኝተ መንገድ ላይ ርቦኛል እኮ በጣም ነው የራበኝ፣ ሶስት ቀን እኔ አልበላሁኝም። ሪሊ አልበላህም? ታዲያ እንዴት ሆንክ? ለዛ ነው አፊት የገረጣው፣ ለዛ ነው ለዛ ነው እንደዚህ ሆንከው፣ ከንፈርህም ድርቅርቅ ብሏል፣ ለዛ ነው የራበህ እያለ ቢያወራ ምን ይጠቅምሃል? ከልክ ያለፈ አስተያየት ሪሊ ርቦሃል ብሎ ጠብቀኝ ብሎ ዳቦ ገዝቶ ሰጥቶ ከዚያ በኋላ ማያወራ ከሆነ አክሽን የሌለው ወሬ ብቻ ከሆነ ለምን ታወራዋለህ? ምን ይጠቅምሃል? ምንም አይጠቅም። ገብታችኋል? ልክ እኛ ማለት ነው ኦንላይን ላይ ፌስቡክ ላይ ዩቲዩብ ላይ እንደምናደርገው ጦርነት ማለት ነው። ምንም አይነት ነገር አንጠቅማቸው፣ ነገር ግን በቃ እንደዚህ ሆኑ፣ ሊባኖስ እንደዛ ሆኑ፣ ዱባይ ያሉት እንደዚህ ነው፣ ሳውዲ ያሉት እንደዚህ። ምንም ነገር ለማንጠቅማቸው ወሬ ግን እናወራለን። ዩሲ ስለዛ ከእንደዛ አይነት ነገር ማለት ነው ራሳችሁን ማግለል አለባችሁ ማለት ነው። እና አላማ ደግሞ የሌለው ሰው ደግሞ ብዙ ጊዜ ፎከስ የሚያደርገው የተሳካለት ሰው ላይ ነው። እሱ አላማ ስለሌለው እሱ ኦሬዲ ስለተሸነፈ ይኖ እንደ ሞተ ያውቀዋል። በቃ ሽንፈት ውስጥ እንዳለ ስለሚያውቀው ሁል ጊዜ ጎሉ የተሳካላቸውን ስም ማጥፋት፣ ስለተሳካላቸው ሰዎች እግር፣ እጅ፣ አይን፣ አፍንጫ ማውራት፣ ስላላቸው ካፒታል ማውራት፣ በቃ ስለተሳካላቸው ሰዎች ጤናም ሊሆን ይችላል ስላደረጉት ነገር ማውራት፣ የእነሱን ስም ለማጥፋት መሞከር መሯሯጥ ነው። አሸናፊ ሰው ደግሞ ጎሉን ነው የሚያስበው። ያ ነው ትልቁ ልዩነት። ተሸናፊ የሚያየው አሸናፊው ነው። አሸናፊ ደግሞ የሚያየው የራሱን ጎሉን ነው፣ የራሱን መንገድ ነው። ምን ያክል ሂጃለሁ፣ እንዴት ነው እየሄድኩ ያለሁት፣ ምን አድርጌያለሁ፣ ምንድን ነው ፕላኔ፣ ያደረግኩትስ ፕላን እየሄደልኝ ነው ወይንስ አይደለም። ሜቢ ዛሬ ዚስ ይር በዚህ አመት ለፋሚሊዎች መልካም ነገር ማድረግ ነው የምፈልገው፣ ይሄን ነገር አድርጌ ማለፍ ነው የምፈልገው የሚል ይሆናል ፕላን። ያን ነገር እስከምን ድረስ አድርጌዋለሁ፣ ከዛስ ደግሞ ስለኔ ደግሞ መቼ ነው የምቀጥለው። ዩሲ አሸናፊ ሁልጊዜ የሚያስበው ራሱን ነው፣ ጎሉን ነው፣ እንዴት አድርጎ እንደሚመታው ነው ፕላን እያደረገ ሁልጊዜ የሚያስበው ማለት ነው። ተሸናፊ ደግሞ የሚያስበው ደግሞ ያሸነፈውን ሰው ነው መውጋት ነው የሚያስበው።
ስለዛ ሰው ማውራት ነው የሚያስበው። አቀውም እኮ አያገኘውም እኮ ሜቢ ከተለያየ 5 አመት 10 አመት ይሆነዋል፣ ነገር ግን እስቲል ስለዛ ሰው ያወራል። ይስ ስለዚህ ትልቅ ልዩነት ያለው አሸናፊ ስለ ጎሉ ነው የሚያወራው። ሀሳቡ ጎሉ ነው፣ ሩጫው ጎሉ ነው፣ ህልሙ ኤቭሪቲንግ ስለ እንዴት እንደሚያሸንፍ ነው ፕላኑ። ተሸናፊ ደግሞ ትኩረቱ አሸናፊው ላይ ነው። ይሄ ነው ትልቁ ማለት ነው ልዩነት። ስለዚህ ጆሮ መስጠት የለብህም። ስለ ወሬኞች ሰዎች፣ ስላልተሳካላቸው ሰዎች ቶታሊ በቃ ጆሮ ልሰጣቸው። አንተ ዝም ብለህ መንገድህን ነው መቀጠል ያለብህ። ዝም ብለህ የሚጠሉ ሰዎችን አይደሉም፣ ራሳቸውን ነው የሚጠሉት። ሲጀመር የሚጠሉ ሰዎች ራሳቸውን ነው መጀመሪያ የሚጠሉት አይደል? ለምን ውስጣቸው ጥላቻ ከሌለ ከየት አምጥቶ አንተንስ ሊጠሉ ይችላሉ? መጀመሪያ ውስጣቸው ስለሚጠሉት ነው አንተን የሚጠሉ። ገብቶሃል? ገብቶሻል? አለበለዚያ ግን እንዴት ሊጠሉሽ ይችላሉ? ውስጣቸው ጥላቻ ከሌለ፣ ጥላቻ የተሞላ ማንነት እኮ ከሌላቸው አንተ ሊጠሉ አይችሉም። ለምን ጥላቻ ያቁማ፣ ፍቅር ነው ያላቸው። ነገር ግን እነዚህ ሰዎች ግን ጥላቻ ስለሆነ የተሞሉት አንተን ወደ ኋላ ማስቀረት ነው ሩጫቸው። ስለዚህ መጀመሪያ ራሳቸውን ስለሚጠሉ ነው አንተን የሚጠሉ። ውስጣቸው ያለውን ነገር ነው እያወጡ ያሉ። ስለዚህ አንተ የሆንከውን መሆን ስላቃታቸው ነው ስለአንተ የሚያወሩት። ዩሲ አንተ ትናደዳለህ። እንዴት ስለኔ ተወራ? እንዴት እንዲህ ተደረገ? እንዴት እንደዛ ተሰራ? እንዴት እኔ እንዲህ ሊያደርገኝ ይፈልጋል? እንዴት እኔ እንዲህ ጥለኝ ይፈልጋል ትላለህ። ለምን እንደዛ ያደርጋል? እነሱ መሆን የሚፈልጉት አንተ እየሆንክ ያለውን ስለሆነ መሆን ስላቃታቸው፣ ሜቢ ኦብስታክል በዝቶባቸው ስላቆሙ፣ ሜቢ ስላልሞከሩት በምኞት ብቻ ነው። ይሄን ባረግ እያሉ ምኞት ውስጥ ያሉ ሰዎች ናቸው። አንተ ደግሞ ልክ ወደ አክሽን ስትጀምር፣ ነገሮችን ወደ ማድረግ ስትጀምር ያንተን መዋጋት ያንተን ነገር ማስቀረት ይፈልጋሉ። ያ ምንድን ነው? አንተ የደረስክበትን ነገር መድረስ ስለሚፈልጉ ነው እንጂ ሌላ ምንም አይነት እንትን የለውም ማለት ነው። ስለዚህ በእነሱ ወሬ ተስፋ አትቁረጥ። በወሬኛ ሰው፣ በሀሜተኛ ሰው፣ ስለአንተ ክፉ በሚያወራ ሰው ተስፋ አትቁረጥ። ስለአንተ ስላለፈ ታሪክ ስለሚያወራ ሰው ተስፋ አትቁረጥ። አንተ ብቻ ተንቀሳቀስ፣ መንገድህን ቀጥል። ብሊቭ ሚ አሸናፊ ትሆናለህ። አለበለዚያ ግን በወሬኞች ሰው ተስፋ የምትቆርጥ ከሆነ ሰዎች እንዲህ አሉኝ፣ ሰዎች እንዲህ ያደረጉኝ እያልክ ግን የምታስብ ከሆነ በጣም ተሳስታል። ሰዎች ብዙ ሰው ክፉ ነገር ክፉ ሰው ሲበዛብህ በዙሪያ በጣም የማይመቹ ሰዎች ሲበዙብህ አስተውል። አንተ የለውጥ መንገድ ላይ እንዳለ አለበለዚያ ስለምን አንተን ይቃወመዋል? ስለምን ብለው ከአንተ ጋር ይጣላሉ? ምንስ አቅም አላቸው? ገብቶሃል? ነገር ግን አንተ ለውጥ መንገድ ላይ ነው ያለህ ማለት ነው። እየተለወጠ እንቅስቃሴ ላይ ነህ ማለት ነው። ስለዚህ አንተ መቃወም ይፈልጋሉ፣ አንተ ማስቀየም ይፈልጋሉ። ገብቶሃል? ስለዚህ ለውጥ መንገድ ላይ እንዳለህ ንቃ። አሀ እኔ የሆነ እንዴ ለምን አቴንሽን ተሰጠኝ ልትል ይገባል። ለምን ሰዎች አቴንሽን ሰጥቶ ስለኔ እያወሩ ነው? ለምን በቃ ስለኔ እንደዚህ ያደርጋሉ? ለምን እኔ ልጥሉኝ ያስባሉ? ለምንድን ነው እኔ ነገር ማበላሸት የሚፈልጉት ብለህ ስታስብ ምን ጥያቄ አለው? አንተ ለውጥ መንገድ ላይ ነህ ማለት ነው። ስለዚህ ያን ነገር እንዳታደርግ ነው እየጣሩ ያሉ። ስለዚህ ለውጥ መንገድ ላይ እንደሆን ካውቀህ ያለብህ ነገር ምንድን ነው? ዝም ብለህ ብቻ አንተ መሮጥ መንቀሳቀስ ነው ያለብህ። ገብቶሃል? እና ያን ነው ማድረግ ያለብህ። ማንኛውም ሰክሰስፉል ፒፕል ሰክሰስፉል የምንላቸው ሰዎች ያለ ነቀፋ እዚህ ማንም የደረሰ የለም። እሱም ብቻ እስኪያስቡት ያለ ነቀፋ ኃይለ ግብረ ስላሴ ብትሏቸው እኛ ሀገር ትልልቅ ሰክሰስፉል ሰዎች አሉ። ትልልቅ በጣም ታላላቅ ሰዎች ቀነኒሳ፣ ኃይለ ግብረ ስላሴ፣ እነ ደራርቱ፣ እነ ጥሩነሽ ዲባባ ዘርዝሬ አልጨርሳቸውም። በተለይ በሩጫው በኩል ዓለም ላይ ስማቸውን ያስመዘገቡ ታላላቅ ሰዎች አሉ። ዩኖ ሪከርዳቸውን ሁሌ የሚያሻሽሉ እነዛ ሰዎች ዝም ብለው እዚህ የደረሱ ነው እንደሚመስል ገና እኮ ሲጀምሩ ኧረ ተው አንተ ደግሞ ኧረ እየተባሉ ስንት ነገር ሆነዋል። ነገር ግን ያንን መቋቋም ስለቻሉ ብቻ ነው ያሸነፉ። ተረድተኛል? ስለዚህ እነዛን ሰዎች መቋቋም ስችል ብቻ ነው አሸናፊ ሆነ መንገድህን የምትቀጥለው ማለት ነው። አለበለዚያ ግን ማሸነፍ አትችልም። ግራ ነው የሚገባ፣ ወዴት እንደምትሄድ አታውቀውም። ለምን ከባድ ነው የሚሆነው ላይፍ። መንቃት አለብህ። ሰዎችን ለጥቅም ዋል አውላቸው። ገብቶሃል? ለአንተ ጥቅም ፐርፐዝ አውላቸው። ፕሮሞሽን ይስሩልህ፣ ስለአንተ ያስተዋውቅልህ፣ ያውሩልህ፣ ይሙ። በጣም ጥሩ ብሊቭ ሚ፣ በክፋት እንኳን ስለአንተ የሚያወሩ ሰዎች እስኪ ማን ነው ያ ሰውዬ ይላሉ። ገብቶሃል? የማያውቁ ሰዎች ማወቅ አንተን ይፈልጋሉ። ፕሮሞሽን ሰሩልህ ማለት አይደለም። ያንተን ጥፋት ደግሞ አንተ ያላየውን ፓርት ነው የሚያወሩት። የጎደለህን ነገር ስለሚያወሩ ለአንተ ትምህርት ይሆናል፣ መማሪያ መንገድ ይሆናል። ዩሲ ስለዚህ በክፉ ሰዎች ምክንያት አትሰናከል።
ብዙዎቻችን በክፉ ሰዎች ነው የምንሰናከለው። ያ ሰው ነው አንድ ያርጎኛ ሰው ያ መምህር አትችልም ብሎኝ መምህሩ አባሮኝ ሰድቦኝ በጣም እኔ ማትስ ቲቸር የሚጠላው ነበረ። ስለዛ ነው ማትስ ያልተሳካልኝ ይልሃል። ኬሚስትሪ ያልተሳካልኝ ትምህርትን ያልወደድኩት ይሲ እነዛን ሰዎች ለመልካም ነገር መዋል እንችል ነበረ። ነገር ግን አልተጠቀምንም። አሁንም ቀኑ አረፈደም። ሁሉንም ማድረግ እንችላለን ነው። ስለዚህ ሁሉን ነገር ማስተካከል እንችላለን። በህይወታችን ሰዎች ቶታሊ ይቀበሉኛል ብለህ አታስብ። ለሁሉም ሰው መልካም ለመሆን አትመኝ አትፈልግ። በፍጹም ልትሆን አትችልም። በቃ ሰው አንተን የሚያስብህ ባለው እውቀት መጠን ነው፣ በሚመላለሰው መጠን ነው የሚያስብህ። አንዳንድ ሰው ዝም ብሎ አይቶ ይሄ ሰው የሚያስጠላ ይመስላል፣ የሆነ ዝም ብሎ ኩስትር ያለ ነው ይላል። ያደገበት ኤሪያ ላይ ሰው ሲኮሳተር የፊቱ ኤክስፕሬሽን የሚገልጠው ሜይ ቢ ጥላቻ ሊሆን ይችላል። አንዳንድ ሰው አካባቢ ደግሞ ኩስትር ያለ ስራው በጣም ሲሪየስ፣ በጣም በነገሮች ሁሉ ሲሪየስ የሆነ ሰው ጠንካራ ሰው ሊሆን ይችላል። ዩሲ በሚያውቀውና ባደገበት አስተዳደግ እሱ ውስጥ ባለው እውቀት ነው አንተን የሚመዝን። ስለዚህ አትድከም፣ እሱ እንዲያውቀን አትድከምለት። አንተ ብቻ ተለውጠህ አሳይ። ገብቶሃል? አንተ ብቻ ለህሊና የሚመችን ነገር አድርግ። አንተ ብቻ ከአምላክ ተፈጣሪ ጋር ተስማማ፣ የሚስማማ ነገር አድርግ። ውስጥን አንጣ እንጂ ሰው ይቀበለኛል፣ ሰው እንደዚህ ያደርግልኛል፣ ስለ እኔ መልካምነት እንዴት አያውቁ ይወቁ እያል ክርክር አትፍጠር። ለዛ ነው የምትናደደው የምታዝነው። እንዴት እኔን አያውቁኝም? እንዴት እኔን አላወቀኝም ይሄ ሰው ትላለች። አብሮ የአስር አመት የአምስት አመት ጓደኛ ሆኖ አብሮ አድጎ ራሱ እኮ ሰው አያውቅህም። አንተ ነህ ማን እንደሆንክ የምታውቀው። ብዙ ሰዎች አላየህም? ሰነፍ አድርጎ የሚያስብ ሰው የሆነ ነገር ልታደርግ ስትል አራችልም ይላል። አሁን እንዴት አድርገህ አንተ ኢሮፒለት ትሰራለህ? እንዴት አድርገህ አሁን አንተ ኢሮፒለት ትምህርት ትማራለህ? አረብ ሀገር ሂደሽ አሁን አንቺ ስራ ትሰሪያለሽ የሚል ስንት ሰው አለ። እናት ተውት። እናት ያው እናቶች መልካም ነገር ስለሚያስቡ ነው፣ ከዛ አንጻር ነው የሚሉት። ነገር ግን ሌሎች ሰዎች ግን እኛን ምንም እንዳላደረግን ስለሚያስቡ ነው እንደዛ የሚሉት። ሰርተህ ማሳየት ነው። አይኔ አይሆንልኝም ልትሆናቸው፣ እኔ እኮ ምንም የሚሆንልኝ ሰው አይደለሁም ብለህ አትቅር። መንገድህን ነው አርዝም፣ ተጠቀምባቸው። ብሊቭ ሚ ስኬታማ ትሆናለህ። አዘርዋይስ ግን ሁሉም ሰው እንደዚህ ነው እንዲስማማብኝ ይፈልጋለሁ፣ መልካም ካላሉኝማ እኔ ምንድን ነኝ? በቃ እኔ መልካም ነኝ እኮ እያልክ ያደ የምታደርገውን ነገርና አላማ አድርገህ ግብ አድርገህ ያስከውን ነገር ጎልህን የምትስት ከሆነ አንድ እርምጃ ትራመድም። ስለዛ እንደዛ ነው። ክፉ ሰዎችን በአካባቢያችን ያሉትን ሰዎችን በሙሉ ለራስህ ጥቅም አውላቸው ማለት ነው። ስለዚህ በራስ መተማመንን አሳያቸው። ዶክተር አንተ በራስ መተማመንን ስታሳይ ነው እነሱ በራስ መተማመን እንዳለላቸው ግድ የለሾች እንደሆኑ ያንተ በራስ መተማመን የእነሱን ስለሚያሳያቸው ነው የሚናደዱብህ፣ የሚቀኑብህ፣ የሚያወሩብህ። ብሊቭ ሚ ሰው የሆነ ፓርት ጊዜ ሰጥቶ ስለአንተ ካወራ በቃ አንተ በልጠዋል ማለት ነው። ልትበልጠው መንገድ ላይ ነህ ማለት ነው። ተናዶ ነው የሚያወራው። ነግሬያለሁ፣ አስታውስ። መንገድ ላይ ያለችን አንድ ሴት ቁጭ ብላ የምትለምንን ሰው የሚለምንን ሰው ምን አደረገ ጫማ፣ ምን አደረገ ልብስ ብለህ ቶታሊ ቸክ አታረጋቸውም። ካለ ትሰጣለህ፣ ከሌለ ታልፋለህ። ለምን? ከአንተ የተሻሉ ስላልሆኑ። ከአንተ የተሻሉ ላይ ነው አቴንሽን ሰጥተን የምናወራው አይደለም? ከኛ ከራሳችን የተሻሉ ሰው ጋር ራሳችን የምናወዳድረው እነዛም ሰዎች እያወዳደሩ ያሉት ከአንተ ጋር ነው። ባለህ ነገር ደስተኛ ሁን፣ እመነኝ፣ ባለህ ነገር ደስተኛ ሁን። የሚገርመው ነገር አንተ ራስን ኮምፔር እያደረግህ የምታዝነው ከአንተ የተሻለ ነገር አላቸው ብለህ ከምታስበው ሰው ጋር ነው። ግን አስታውሰው ታውቃለህ፣ ሰዎች በአንተ ራሱ ራሳቸውን ኮምፔር እንደሚያደርጉ ሰዎች አንተ ያለህ ነገር እንደሚያስቀናቸው ይናስበህ ታውቃለህ። ይህ ነገር ስታስብ ሙሉ ደስተኛ ትሆናለህ። ለዛሬ ያለኝ መልእክት ይሄ ነው። በጣም ነው የማመሰግነው። ያው ሼር በማደራረግ ይሄ ነው የብዙ ሰዎችን እናዳርስ ማለት ነው። ስለዚህ ሼር አድርጉ። በጣም ነው የማመሰግነው። ቻው።